አንድ ትኩስ ጉልበት ያለው ወጣት እድሜ ላይ የሚገኘው የኢትዮጵያ ፌደራላዊ ዲሞክራሲያዊ ስርዓት ባለፉት ጊዜያት ከመዋቅራዊ እስከ አስተዳደራዊ ውጣውረዶችን ያስተናገደ ነው። በተለይም በፌደራል መንግስቱና በክልሎች መካከለ የነበረው ግንኙነት ሁለት አይነት መልክ የነበረው ነው ይባላል። ከቅርጽ የተሻገረ በሕገ መንግስቱ መሰረት ራስን በራስ የማስተዳደር መብት በመግዚትነት አስተዳደር የተቀየረበት ሁኔታም ያንድና ሁለት ክልሎች ሀቅ ብቻ አልነበረም። ታዳጊ አሊያም ልዩ ድጋፍ የሚሹ እየተባሉ ሲጠሩ የነበሩ ክልሎች ከሀገራዊ ለውጡ አስቀድሞ የነበሩበትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቁመና መለስ ብለው ሲያስታውሱት ከህዝቦች ተጠቃሚነት አኳያ ብዙ ቀዳዳዎች የነበሩበት ነው ይላሉ። ከሰሞኑ በቤንሻንጉል ጉምዝ ክልል በነበረን ቆይታም ክልሉ ያለፈባቸው መንገዶችን ከእውነተኛ የፌዴራሊዝም ጽንሰ ሐሳብ ከዜጎች ፍትሐዊ ተጠቃሚነትና ሌሎችም ጉዳዮች አኳያ የነበሩበትን እውነታዎች በቦታው ካሉት ሰምተናል። ከዚህ በፊት የነበረውን አሰራር ከህገ መንግስት ወጣ ባለ መልኩ ድርጅቱን ከዚህ በፊት የነበረው ኢህአዴግም ቢሆን ያስቀመጣቸው መርሆች በፈነገጠ በቡድኖች በግለሰቦች ሲሰሩ የነበሩ ወይ ደግሞ ሲፈጠሩ የነበሩ ችግሮች ለለውጡ ከፍተኛ አስተዋጽኦ አበርክቷል ማለት ነው። ሰፊ የሆነ የአድሎ ሰፊ የሆነ የማግለል የመገፋት የሲባዊ መብት ጥሰቶች በብዙ መንገድ በተደጋጋሚ ተከልሷል ማለት ነው። ከነጻነት ጋር ታይዞ ብዙ ነገር ማንሳት ይቻላል። ከዛ በፊት ነጻነት በሚናነሳበት ጊዜ በተለይ ፖለቲካ ነጻነት ከደርግ ውድቀት በኋላ መነሻ የምናደርገው የኢፌዴሪ ህገ መንግስት እና የኢፌዴሪ ህገ መንግስት የሚከተለው የመንግስት አወቃቀርን መነሻ በማድረግ ነው። ነጻነት አለ ወይስ የለም ማለት ተብሎ የሚተነተነው ማለት ነው። ስለ ህገ መንግስቱ የምናነሳበት ጊዜ ህገ መንግስቱ ያው በተለያየ አንቀጾች ላይ አስቀምጧል። ነጻነት፣ የዜጎች በነጻ የመንቀሳቀስ፣ ዜጎች በራሳቸው አካባቢ በራሳቸው የማስተዳደር በደንብ ደንግጎ አስቀምጧል። በሌላ በኩል ደግሞ የመንግስት አወቃቀሩ ደግሞ የምንከተለው መንግስት አወቃቀር ፌዴራሊዝም ነው። አንዱ ፌዴራሊዝም ዋና መለያ ደግሞ ሁለት መንግስታት መኖሩ ነው። አንደኛ መንግስት የፌዴራል መንግስት ነው፣ ሁለተኛው ደግሞ የክልል ስቴት የሚባለው ማለት ነው። በሁለቱ መንግስታት መካከል ሊኖር የሚችለው ባላንስ መጠበቅ አለበት የሚለው በተለያየ መንገድ የሚያስቀምጠው ነገር አለ። በሌላ ነገር ደግሞ ክልሎች አውቶኖመስ ናቸው ወይ ደግሞ ነፃ ናቸው፣ ኢንዲፔንደንት ናቸው። ስለዚህ ክልል መንግስት በራሱ ከመንግስት በቀደለ መንገድ ራሱ መንቀሳቀስ አለበት፣ ስራ መስራት አለበት። ፖሊስ እስከ ማውጣት ድረስ ነፃነት አለው። ይህ ሲያደርግ የፌዴራል መንግስት ጣልቃ ሳይገባ የራሱ ስቴት ስለሆነ የራሱ እንቅስቃሴ መምራት አለ ይደነግጋል ማለት በህገ መንግስቱም በምንከተለው የመንግስት አወቃቀር ፌዴራሊዝም ስርዓትም በግልጽ ያስቀመጠው ነገር አለ። ቤኒሻንጉል ጉሙዝ ክልል ሳይሆን አምስት የሚሆኑ ክልሎች በአጋር ወይ ደግሞ በታዳጊ እና ከውሳኔ ሰጭነት ጭምር የተገለሉበት ይሄ በህዝቦች ዘንድ ያው ጫናው ተፈርቶ ካልሆነ በስተቀር በስነ ልቦና ላይ ኢቭን ተፈጥሮዊ መብታቸውም ጭምር ከፍተኛ ጫና የተፈጠረበት ሁኔታዎች ነበሩ ማለት ነው። በእነዚህ አምስት ክልሎች እንደ ቤንሻንጉል ብናነሳ የፖለቲካ ነጻነት የሚባል ለፖለቲካ ወይ ደግሞ ለፕሮፓጋንዳ ለሆነ ንግግር ካልሆነ በስተቀር ሲወስኑ የነበሩ ሰዎች ይታወቃሉ ማለት ነው። ሰው ይላካል ሲፈለግ እዛ የሚቀመጡ ውሳኔ ሰጪ ላይ የሚቀመጡ የበላይ አመራሮችን ጨምሮ በሚሰጣቸው አቅጣጫ ብቻ እንዲወስኑ እና በይሄ ቡድን ወይም የነዚህ ግለሰቦች ፍላጎት ብቻ የሚያሳካ ወይም የሚሰራ ስራ ነው ሲወስኑት የነበረው። ስለዚህ የፖለቲካ ነጻነት የሚባለው ከፌዴራል ስርዓቱ ጋር ቢናያይዘው በጣም በከፋ ሁኔታ ነበረ ብሎ መውሰድ ይቻላል ማለት ነው። ስለዚህ የፖለቲካ ነጻነት ውሳኔዎች እነዚህ ክልሎች በራሳቸው ውሳኔ እየሰጡ ክልሉን ከመምራት ህዝባቸውን ከመምራት አንጻር የነበረው ሁኔታ
በተደጋጋሚም ገልጸናል የነበረው ሁኔታ በጣም በመልካም አስተዳደር ላይ በሌሎች መንገዶች ላይ እዛ ቁጭ ብሎ የሚወስኑ አካላት እንደነበረ ይታወቃል ስለዚህ የፖለቲካ ነጻነት የሚባለው አልነበረም ብሎ መውሰድ ይቻላል አካላዊ ነጻነት ወይ ደግሞ ሌላው ፊዚካል ነጻነት በተጨማሪ ዋናው ነገር ሜንታል ፍሪደም ነው የስነ ልቦና ነጻነት የሆነ ነገር ሲሰራ ይሄ ነገር ሰርቼ በኋላ ተው የሚለኝ ሰው አለ ማለት ወይ ደግሞ በማይሆን መንገድ የሰራው ነገር ሰጥቶ የሚለኝ ሰው ብለ ሲጀምር ገና ቁርጠኝነቱ ራሱ ይወረድ ነው የሚሄደውና እንደ ነጻነት ፖለቲካ ነጻነት የሚለው በመናነሳብት ጊዜ ክልሉ በተለያየ መንገድ ሊገለጽ የሚችለው ነጻነት ያጣበት ጊዜ ነው የነበረው በፌደራል ህገ መንግስት ውስጥ የተሰጡ ለክልሎች የተሰጡ ስራዎች አሉ እና የተሰጡ ማንዴቶች አሉ የተሰጡ ኃላፊነቶች አሉ ስለዚህ ከዚህ አኳያ ባለፉት አመታት ይሄንን ኤክሰርሳይዝ ለማድረግ የተመከረበት አግባብ አለ ነገር ግን ህገ መንግስት ውስጥ የተጻፉ ነገሮች ወደ ጎን በመተው የተለያዩ ነገሮች በቤኒሻንጉል ኮንቴክስት ስናነሳ ብዙ ነገር መዘርዘር እንችላለን አንደኛ የተቋቋመው እነዚህ ታዳጊ በሚል አንጻር የሊዩዲጋፍ ቦርድ የሚባል አደረጃጀት ነበር ይሄን አደረጃጀት እኔም እስከማውቀው ድረስ እዛ መጥቶ ስራዎችን ከመገምገም ውጪ ምንም ቫልዩ አድ ሲያደርግ አልነበረ ሪፖርት መገምገም ደግሞ ኤኒዌይ ምክር ቤታችን ይገመግማል ሪፖርት አስፈጻሚ ይገመግማል ሪፖርት ይከታተላል ስለዚህ ከዛ ውጪ ሌላ ነገር አልነበረ በሁለተኛ ደረጃ በልዩ ድጋፍ ስምም እዛ በእኛ ክልል የሚመደቡ አማካሪዎች የሚባላሉ በዛ ከዚህ ቀደም እነዚህ አማካሪዎች በቅርበት እዛ ካሉ የበላይ አመራሮች ጋር ቁጭ ብሎ ማማከር ብቻ የሊማቱን ማማከር ብቻ ሳይሆን የሚሰሩት በቃ በፖለቲካው ንጁን ያስገቡ በተለያዩ ውሳኔዎች እንደዚህ ነው መወሰን ያለባቸው የሚለውን ይሄኛው ደግሞ ከላይ ከሚሰጣቸው ተልእኮ አንጻር ስለዚህ ከዚህ አኳያ የቤኒሻንጉል ጉሙዝ ክልል ጨምሮ ታዳጊ ክልሎች የሚባሉ ነጻነት ነበራቸው በፖለቲካው መስክ በሊማቱ መስክ በመልካም አስተዳደር ስራዎች ነስ ይሄ ዘበት ነው በተግባርም ያየነው በተባሪም የደረስንበት ሁኔታም ስለሆነ በዚህ አግባብ መግለጽ እንችላለን ማለት ነው ፌደራሉ ሪል የሆነ ፌደራል የሚባል አይደለም ስለዚህ ህገ መንግስት ውስጥም የተቀመጡ ነገሮች አሉ በአሰራር የተፈጠሩ ነገሮች አሉ እነዚህ ግን አቢዩስ ተደርጓል ማለት ነው ፌደራል ጉዳይ የሚባል ተቋም ነበር ከዛ የሚመደቡ ማካሪዎች ኖራሉ ያድክ ማከለም የሚመደቡ ሰዎች አሉ። እነዚህ አካላት በተለይ አማካሪ መምናነሳበት ጊዜ እኛ እስከተወሰነ ጊዜ ድረስ ፖዚቲቭ ሊነበር ስናይ ነበር ያው ማማከር ስለሆነ እኛ የሚጎልን ነገር ላይ ክልሉን ማማከሩ ወሳኝ ነገር ለማድረስ ነው። ከያድክ የሚመደቡም ችግር የለውም እኛ ጋር ተብለናል ስለዚህ የሚመጣው ድጋፍ የሚጠቅም እስከሆነ ድረስ እንቀበላለን መቀነት ነው ስንቀበለ ነበርው በሁለት አቅጣጫ የመጣው ድጋፍ ግን ኢንቪዚብል በሆነ መንገድ ደግሞ የሚሰሩት የነበረው ስራ አለ። በፖለቲካው የሚያማክሩ ተብሎ የሚላኩ አሉ። በሊማቱ የሚያማክሩ ተብሎ እንትን ይደረጋሉ። አመራር ይሾማሉ፣ አመራር ይሽራሉ። ከራሳቸው ኮንቴክስት አንጻር በዚህ መንገድ ነው የሚተሄዱት ብሎ የእንትኖች ማን ነው የበላይ አመራሩን ባለሆነ አግባብ ይመራሉ። ስለዚህ መልሶ ክልሉን ያገኘውን ህገ መንግስቱን የሰጠውን መብት መልሶ በተለያየ መንገድ የነጠቁበት አግባብ ተፈጥሯል ማለት ነው ብሎ መውሰድ ይቻላል። በእነዚህ ታዳጊ ክልሎች በእኛ ኮንቴክስትም ቢሆን በቤኒሻንጉል ጉሙዝ ክልል በህገ መንግስቱን ያገኘውን መብት ያጎናጸፈውን ለህዝቦችን ተጠቃሚነት የተቀመጡ ጉዳዮች ኤክሰርሳይዝ ያደርግ ነበር ተግባራዊ ሲያደርግ ነበር የህዝቡን ነባሪያ ሁኔታን ያገናዝበ ስራ ነበር ሲሰራ የነበረው የሚለው በጣም ከእውነት የራቀ ነው። ህዝቡን በከፍተኛ ሁኔታ ጉዳት ደርሶበታል ማለት ነው። ኢቭን ከዛ ብቻ አይደለም ኢቭን የሚመደበው ትንሽ የበጀትም ቢሆን ወደ ስራ አይውልም። በተለያየ ክራይ ሰብሳቢነት በተለያየ መንገድ አየር ላይ እንዲውል በኮንትራክተርስም በተለያየ መንገድ ተጠላልፎ የሚቀርቡበትና በክራይ ሰብሳቢነት ወይ ደግሞ በሌብነት ስር የሚገባበት ሁኔታዎች አሉ። ስለዚህ በዚህ ሂደት ውስጥ በዚህ ረጅም ጊዜ በ20 ምናምን አመታት ውስጥ 27 26 አመታት ውስጥ ለህዝቡን ማከናወን የነበረብን ስራዎች አናከናውንም ማለት ነው። ሁለተኛ
አመራሩ እንዳይረጋጋ ያደርጋል። ይሄን የሚያማክሩ ሰዎች አመራሩ ቡድን እንዳለ አድርጎ ፈጥሮ አጀንዳ ፈጥሮ አመራሩ በራሳቸው ጉዳይ ላይ በራሳቸው አጀንዳ ዙሪያ ላይ የህዝብ አጀንዳ ትቶ የራሳቸው አጀንዳ ዙሪያ ላይ እየተተባተቡ የሚፈልጉትን እየመጡ የሚፈልጉትን ስልጣን ላይ ያቆዩ የህዝቡን ኢንተረስት ሳይሆን የቡድኖቹ ኢንተረስት ብቻ የሚያሳካ ሚል አመራር በዛው ተልኮ እየተሰጠው የራሳቸው ፍላጎት ለማሳካት ካልሆነ በስተቀር ይሄን በባዶ እግር የሚሄደው ማህበረሰብ እንዴት አድርጋችሁ ነው የምትቀይሩት? ይሄን የሚመጥን እቅድ አውጡ። ይሄንን አሁን ያላችሁ ተፈጥሮ ጸጋ ሰው ወደ እርሻ ገብቶ ምግብ ዋስትና አረጋግጦ ትርፍ ምርት አምርቶ ከዛ ወደ ገበያ እየሸጠ ከዛ በኋላ ኑሮን እንዲያሻሽል ማድረግ ስራ ስሩ። በዚህ የሚመጥን እቅድ አዘጋጁ የሚለው ኃይል የለም። ኃይሉ የራሳችሁ ፍላጎት የተሳካ ነው የተሳካ አይደለም የሚለው ግንገማ ካልሆነ በስተቀር ሪል የሆነ ነገር አልተፈጠረም ብሎ መውሰድ ይቻላል። ቤኒሻንጉል ጉሙዝ ክልል በጣም በተፈጥሮ ጸጋ የበለጸገች ክልል ነው ብሎ መውሰድ ይቻላል። ለምሳሌ በእርሻ ላይ ቢትወስድ ድንግል መሬት፣ በጋና ክረምት የሚፈሱ ወንዞች፣ ሰፋፊ እርሻዎች ያሉበት አካባቢ ነው። ስለዚህ ወደ ስራ ከተገባ ወደ እርሻ ኢንቨስትመንቱ ከተገባ ለሀገሪቱ ትልቅ አስተዋጽኦ ሊያበረክት የሚችል ብሎ መውሰድ ይቻላል። ከዛ ውጪ ማዕድናት አሉ። በክልሉ ወርቅ አለ፣ ኢብነበረድ አለ፣ ከሰል ድንጋይ አለ፣ ሌሎች በርካታ ማዕድናት አሉ። በፌደራል ደረጃ ተጠንቶ ክልሉ ማያቋቸው በርካታ ማዕድናት ከዚህ ቀደም በነበሩ አሉ ማለት ነው። ስለዚህ ይሄን በፌደራል ሲስተሙ እነዚህ ህዝቦች ባላቸው ጸጋ እንዲጠቀሙ ፌደራል ስርዓቱ ይፈቅዳል። ነገር ግን ከዚህ ቀደም ባነሳው ተግባብ ህዝቡ ተገፍቷል ማለት ይቻላል። በተለይ ዛ የነበሩ ቀደምት ነዋሪዎች የሚባሉ ሰዎች በኢኮኖሚ ተጠቃሚ ነኝ አሁን ባለው በሚናምን 20 አመት ምናምን ውስጥ ያለው እዚህ ያለው ቀደምት ነዋሪዎች መንግስት ባደረገው ጥረት ወደ ባለ ሀብትነት ያሸጋገርናቸው ማህበረሰብ ክፍል ቢጠየቅ ማምጣት አልችልም። አሁን ቀደም ባነሳውት የበርታ በህረሰብ በስፋት ይኖራል። የጉሙዝ በህረሰብ አለ፣ ሌሎችም የማኦ የኮሞ የሽጥል አሉ። ስለዚህ አሁን ባደረግናቸው መንግስት በፈጠረው ምቹ ሁኔታ እነዚህ ሰዎች የተወሰኑትን ያህል ከአርሶ አደር ወደ ሞዴል የተሸጋገሩ በርግጥ የተወሰኑ አሉ። ነገር ግን ከሞዴል ወደ ባለ ሀብትነት የተሸጋግሯል የምንላቸው የህብረተሰብ የለም፣ ቶታሊ ተገፍቷል ብሎ መውሰድ ይቻላል። ስለዚህ የፌደራል ስርዓቱ ሌላውን እየተጠቀመ ሌላውን የሚጎዳ ስርዓት ሲስተም አይደለም። ስለዚህ ይሄ ቀደም ባልኩት በነበረው የአቢዩዝ በነበረው ያድላው ያሰራል ሁሉም ዜጎች እኩል ትሪት ከማድረግ አቋየ የነበረው ነገር በጣም ትልቅ ችግር ነው የነበረው። ከ2008 እስከ 10 2010 የክልሉ መረሳደር ቢሮ ኃላፊ ስለነበርኩኝ ከዛ በኋላ የነበረው በርካታ ችግሮች ነበሩ። ቢሮ ላይ እስከሚገባ ድረስ እስከ 500 በላይ ባለሀብቶች በዚህ ክልል ተስማርተው እንደነበረ አስታውሳለሁ። 500 በላይ ባለሀብቶች ወደ 300 ሺህ ሄክታር በላይ እንደተላለፈ በዚህ መሬትም እስከ 2 ቢሊዮን ኢትዮጵያ ብር የሚደርስ ብድር እንደተወሰደበት የሚያሳዩ ነገሮች ነው የነበረው። ይህንን እንግዲህ መታወስ ያለበት እና መረሳት የሌለበት ክልሉ መጀመሪያ በተለይ ከ90ዎቹ 95 96 ጀምሮ መሬት ማስተላለፍ ሲጀምር በግምት ነው። ምንም ዘመናዊ ስርዓት የለም፣ ዘመናዊ መሬት አስተዳደር ስርዓት የለም፣ አዋጅም የለም፣ ምን የለም። ከዚህ ጀምሮ እስከዛ ዝም ብሎ ያንተ መሬት ነው። ስለዚህ እዛው ብፈለግ ማዋኘት ይችላል ማለት ነው። ይሄ ከዚህ ጀምሮ እስከዛ ያንተ ነው። ከዚህ ተራራ እስከ ሲባል የነበረበት ጊዜ ነበረ። ገጠር መሬቱ የሚተዳደርበት አዋጅ መመሪያ አለው። ይሄ መመሪያና አዋጅ በዝርዝር ያስቀምጣል። አንድ ግለሰብ ወይ ደግሞ ድርጅት የኢንቨስትመንት መሬት መውሰድ ሲፈልግ ምን መሟላት እንዳለበት በዝርዝር ያስቀምጣል። ይሄ
አዋጅ ላይ ተቀመጠው ነገር እንተበቀ ሆኖ መሬት በአብዛኛው ስለተላለፈ ነበርው ግን በሌላ ቀድሞ ሁኔታ ነው ስለዚህ ነው አንዱ ለትልቁ መሬቱ ለመበዝበዝና ወዳል ሆነ ነገር ያመረው አንዱ መነሻ የመሬት አዋጅ ላይ ተቀመጠው ነገር ሌላ ጉዳይ ነው ግን ደግሞ መሬት ለመውሰድ ይመጣ ሌላ ቀድሞ ሁኔታ ነው ምንድን ነው ቀድሞ ሁኔታዎቹ ለምሳሌ ለማስቀመጥ ይመጣና አንድ ሰው እኔ ታጋይ ነበርኩኝ ስለዚህ መሬት መውሰድ አለብኝ ይላል ታጋይ ነበርኩኝ መስዋዕት ከፍያለሁ ስለዚህ መሬት ኢንቨስትመንት መሬት ይገባኛል ለሚል ይሄንንም በባይዘው ጫና ፈጥሮ ያህሉ ህግ እስክምጣ ድረስ ነው የነበረው ኢንቨስትመንት ላይ ምንድን ነው የተደረገው? ኢንቨስትመንት ካድሬዎች ተመልምሎ እዛ እንዲሄዱ በቃ በተለያየ መንገድ በስመ ታጋይነት ሲም በስመ ተለያየ መንገድ ተጠቅሞ ዘመሬት ይጠይቃሉ ማለት ነው። መሬት በዘመናዊ እንትን ሳይሆን ከዚህ ተራራ እስከዚህ ተራራ ያንተ ነው ተብሎ ይከለላል። ከዛ በኋላ መልሶ ቢያርሶ ጥሩ ነበር። ወደ ስራ ይግባም ናልባት አፕላይ አድርጎ የመሬቱ ካርታ ወስዶ ወደ ልማት ባንክ ይሄዳል ልማት ባንክ ከሰው ገንዘብ ወስደው ኢቭን ራሱ ገንዘቡ መልሶ ትራክተር እና የተለያየ የእርሻ መሳሪያ ገዝቶ ቢያለማ ጥሩ ነው ግን ወደ ሌላ ወደ ከተማ ወይም ጣፍቶ ወደ ውጭ ሀገር እንዲህ አይነት ነገር ነው የተፈጸመው ማለት ማዕድን ላይ የተመሳሳይ ነገር ነው እንትን የተደረገ ማዕድናት ላይም ንብረት ላይ በ1000 ሄክታር እንዲህ የተሰጠ ከዛ በኋላም ሰውም አይሰራ ብድር ይፈልግበታል ወይም የሆነ ነገር ይመካከራል ወነት ግን ሲያገኝ የሚጠፋበት ሁኔታዎች ይፈጠራሉ ማለት ነው። ኢፍታዊነት አካሄዶች ነበሩ። በተለያየ መንገድ ጫና ነበሩ። ባልተፈለገ መንገድ መሬትን ለመያዝ የተደረጉ ጥረቶች ጋሃድ ነው። ያን አላፊው የክልሉ ከፍተኛ ባለ ስልጣን ላይ በርካታ ጫናዎች ደርሰዋል። ለምሳሌ እዚ ቢሮ የነበረው አካል መሬት ካልሰጠ በተለያየ መንገድ ተደውሎበት እንዲሰጥ ይደረጋል። ይሄ የሚታወቅ ስለነበር ማለት ሚደወለው ዚክር ባይደለም ከዋናው ኦፊስ ጀምሮ ስለዚህ በዚህ ምክንያትም የታሰሩ አሉ። ባይዘው እስከ በሽቁት ሁሉ ማስፈራራት ነበር ወይ ይሄ መሬት ትጨርስልኛል አለበለዚያ ደግሞ የውሽጉጥ መሬት ላይ አስቀምጡ እስከ ማስፈራረት የደረሰባችሁ ከእኔ በፊት የነበሩ ቢሮ ኃላፊዎች ነበሩ ማለት ነው። ወረዳ ላይ ሄዶ ወረዳ አስተዳዳሪዎችን ይሄ ነገር ካልጨረሳችሁልኝ እኛ እኮ ታግለን ነው እኛ ነው እንድዚህ ያመጣናችሁ ስለዚህ ጨርሱልኝ የሚለው ነገር ወረዳ ላይ ሄዶ ቢሮ ላይ ማስፈራረት ነገሮች የነበረበት ነገር ማንሳት ይቻላል። ደርግ ለማጣለም የመጣው ይደረጉት ግን ያንዱ ገን ብቻ አረጉት ግን አይደለም። ኢትዮጵያ ህዝብ ሙሉ ታግለዋል። ቤኒሻንጉል ህዝብም ታግለዋል። ቤኒሻንጉል ህዝብ ስፔሲፊካሊ ሳነሳ በተደራጀም ባልደራጀም ታግለዋል። ለምሳሌ አብሮ ጫካ የነበረ ሲታገል የነበረ ድርጅት አለ። ያ ድርጅት መሪ የነበሩ ሰዎች ምን የነበሩ ሰዎች ወታደርም የነበሩ ሰዎች ይሄን አይደል ተጠቀሙ ነገር የለም። ስለዚህ ግን ዛሬ እኛ ስለአግለናና መሬት ይሰጠን ብሎ ምንም የወሰዱት ነገር የለም እስከማቆጥረስ ማለት ነው። ስለዚህ ኢንቨስተር አይደሉም ዛሬ ስቲል ዛሬ ዛ እንደማንኛውም ወርሰደን ኑሮን አለው ግን በሌላ በኩል ይመጣው ግን የተለየ ታምር እንደሰሩ አርጎ ባይዘው ታምር ቢሰራም ለማላ ማላ ህዝቡ እንዲጠቀም ለማድረግ ነው እንጂ በግለሰብ ደረጃ እንዲጠቀምም አይደለምና እሱ ነው አንድ እንደመነሻ ተደርጎ መሬቱ ዘረፈበት የነበረው። ኦኬ መሬት ከተወሰደ በኋላ ሺልማ በአብዛኛው አለማ ብድር ለመውሰጃ ብቻ ነው ይሄንን ሁሉ ጥረት የነበረው ማለት ነው። ይሄን ካረገ በኋላ እዛ መምታቶ ምን አርጎ ከዛ መሬት ከተረከበ በኋላ በደምም ሳይታይ መሬቱ ብድር ከልማት ባንክ ብድር በስፋት ሲወሰደበት ነው የነበረው።
ይሄ ቢት ከተወሰደ በኋላ በቀረቦ ፕሮፖዛል የውሸት ፕሮፖዛል የውሸት እንደነ ቢዝነስ ፕላን አልሰራበትም ብድር ተወሰደ ሌላ ነገር ዋለ መሬቱ ሌላ ነው ያለው ገንዘቡ ደግሞ ሌላ ነው ያለውና በዚህ መንገድ ለምቷል የሚባለውም ቢሆን የተፈጠረውም የወደሙ ነው ስለማይ ነበረው በጣም ሐላፊነት የወደለው ማለት ነው ከተቀመጡት ተቃላይ መስፈርቶች እስከ 20% ድርሻ ያለው ያካባቢው ሰው ተጠቃሚ ያድርግ ነው የሚለው ግን መሬት ተወስዶ እንትን ያለባቸው አካባቢዎች አንድም ይጠቀም ማህበረሰብ የለም ዛሬ በጣም ቢሶታላችሁ ዛሬ ቢሶቱ ነው ያለው እነዛ ማህበረሰብና ተጠቃሚ የሆነ ያካባቢው ሰው እንኳን የለምና ይሄ ሁሉ ሲጣስ የነበረበት ሂደት መሬት ጋር ያለው የተፈጠረው ጉዳይ ስለዚህ ይሄ በሌላ ወገን የተባለው ነገር እዚህ ጋር መጣ ማለት ነው ከፖለቲካ ላይ የሚመጣው ሳይበቃ እንደገና ወደ ተፈጥሮ ሀብት ላይ የመጣበትና ተፈጥሮ ሀብትም ለውድመት እና ለድርቢያ መንገድ የነበረበት ይብልጣብልጥ ከሄድ እንትን ተብሮበት መሬቱ እና ተፈጥሮ ሀብቱ ወደ አለሆነ አቅጣጫ ኢቭን የተመራበት እንትን ማለት ይችላል አሁን ማነሳው ከ600 በላይ የኢርሻ ኢንቨስትመንት ፍቃድ ይወሰዱዋል ከ600 በላይ ከዚህ አኳያ በ2010 አካባቢ ጥናት ለማድረግ ሞክረናል ይሄ ከ600 ኢርሻ ኢንቨስትመንት ይወሰዱ ባለሀብቶች 18% አይሆንም ወደ ስራ ይገቡት ከዚህ መነሻ በማድረግ ውስጡ ሲገመገም ሰፋፊ ኢርሻዎች በዘመናዊ ሊኬት ሳይሆን በዚህም ብሎ በተራራ በወንዝ የተባለ የኢከሌ ነው ተብሎ በብጣሽ ወርቀት የሚሰጥበት መንገዶች ተፈጥሯል ማለት ከዛ በኋላ ያለ የሆነ ቦርድ ለይስሙላ ተቋቁሞ እዚህ በሚሰጠው ድጋፍ ወይም በሚሰጠው የስልክ ጥሪ ለኢከሌ ይሰጥ ተብሎ ከዛ በኋላ ይመለከተው አካል ዳይሬክሽን ሰስቶ ሰውየውን ይወሰዳል መሬት ይታያል ወይ ደግሞ ያሳዩታል ከዛ መልሶ ካርታ ተዘጋጅቶ ካርታውን በእጁ ያስገባል ማለት ነው። ስለዚህ እዛ ክልል ላይ የተፈጠረው ነገር ለሰው ልጅ ህሊና በጣም ከባድ ነው ማለት ነው። እዛ ያለው ሰው ለምን እንዲሰራ ድጋፍ አይደረግም? በቃ የኛ በላይነት መቆጣጠር አለብን የኛ በእኛ ነን የታገልነው ለዚህ ሀገር በሚል ይሄን የጊዜያዊ ስሜት ካልሆነ በስተቀር ዘላቂነት የለው በፌደራል ስርዓት በዲሞክራሲ በሚሆኑ ሀገሮች በሙሉ ዜጎች በእኩል ሊታዩ በእኩል ሊደሙ ይገባል በፍትሃዊ በሆነ መንገድ ሰው እንኳን እኩል ሆኖ ባይሄድም ፍትሃዊ እድሉ ማመቻቸት አለበት እድሉ ለሁሉም ከተሰጠ በኋላ የመጠቀምና ያለመጠቀም እንትኑን የነሱ ኃላፊነት ምክንያቱም ሌላውን ዘለ እኔ አድጋለሁ የሚለውን አካሄድ ጤናማ አይሆንም ያደግ እንደገባ አዲስ አበባ ላይ ነበርኩ ሱቅ ነበርኝ ያ ሱቅ ፈርሶብኝ እንኳን ምትኩም ሳይሰጠኝ ነው ተሰድጄ ወደ እዚህ ቤተሰብ ወደ አለበት አካባቢ የመጣሁት ስመጣም ብዙ ቻሌንጆች ገጥመውኛል በጣም የክልሉ መንግስት ቢያግዘንም በጣም ችግር አለ ልንሰራ የተወሰኑ ግሩፖች የሚሰሩበት ጊዜ ነበር ያለፈው ጊዜ የተወሰነ ግሩፕ የሚሰራበት ነበር የክልሉ መንግስት ግን ሊያግዘን ይጥራል ከኛ ጋር ለመሆን ይጥራል ግን በክልሉ ላይ በጣም የተጠቀሙት በጣም የሰሩት የተወሰኑ ግለሰቦች ናቸው ባንክ እንኳን ለመበደርኛ በጣም ችግር ነበረብኝ ከባንክ ያሳድዱን ነበር ለምን ትልቅ ኢንቨስትመንት በዛ ወቅት ላይ እኛ እንድንሰራ አይፈልጉም በ7 ተመት ውስጥ እኛ እንድንሰራ አይፈልጉም ስም ይሰጡናል ያለለን ስም ፖለቲከኛ ነኝ ወይ ደግሞ ኦነግ ነኝ ያለለ ስም ይለጥፉብናል ያለለን እኛ እኔ አሁን ፖለቲካ አንሳም ትላለ አላነሳ አላውቅም የሶቪየት አሽከሬ ነበርኩ ብስኩት ጠብሼ ያገኘው የተወለድኩት እዚህ ኦሮሚያ ክልል ነጆ ውስጥ ነው ግን ሀብት ያፈራሁት እዚህ ቤኒሻንጉል ውስጥ ነው የቤኒሻንጉል ህዝብ በጣም ጥሩ ህዝብ በጣም ዋይ ህዝብ ነው እንደ አገባቡ ጥሩ ነበር ሁላችንም
በጥሩ ሁኔታ ተቀብለን ስንሰራ ነበር። ባንክም እየተበደርን ሞራልም ነበርን። በኋላ ያለ መጣና ትንሽ ልዩነት የማሳየት መጣ። ትክክል አለመሄድ ያለው እና የሌለው ማጣራቱ ላይ ችግር ነበር። እና እኔም ብድር ከልማት ባንክ፣ አዋሽ ንግድ ባንክ ያልገባውት የለም ነበር። እያቀያየርኩ ስበደር ነበር ብዙ ጊዜ። መጨረሻ ላይ ሳዩ የሚሰራው ስራ ሌላ ነገር ነው። እኔ በጣም ከዚህ በላይ ስራ ሰርቼ ተበድሬ ራሴንም ተለውጬ ክልሌንም ቤተሰቤንም አገሬንም እጠቅማለሁ ብዬ አስቤ ነበር፣ ተስፋ አድርጌ ነበር። ሲታይ ሞራል የሚነካ ነገር ነው የሚሰራ ያለ እና እኔ ይህንን ይዤ ብድር ሲጠይቅ ለእኔ የሚፈቀድልኝ ሌላ ነገር ነው። ሌሎቹ ግን ምንም ነገር የሌላቸው ሌላ ነገር ሲበደሩ ያልተገመተ ሲበደሩ ነው የምናየው። ያ ሞራል ይነካኝ። በቼን ነው በስመት አጋይ በተለያየ መንገድ ነው እየተሰራ የነበረውና ያንዳንዱ አትንንሽ ከትንንሽ ቢዝነስ ጀምሮ እስከ ትልልቁ ቢዝነስ የሚሄድበት ሌላው እዛ የሚቀላቀል ሰው የሆነ መንገድ ተፈልጎ ይጠለፋል ማለት ነው። አሁን እዛ አካባቢ በቀላቅለው በእርሻ ላይ ወይ ደግሞ በዚህ በሚሰሩ የቢዝነስ ስራዎች ላይ እዛ ላይ ኮምፒውተር አረጋለው የሚገባ ሰው ካለ ከዛ ግን ተመንገድ ተፈልጎ ይጣለፍና ከዛ በኋላ ወደ ነበረበት ይመለሳል። ከዛ በኋላ ቲሙ ስራውን እየሰራ የሚሄድበት መንገዶች ተፈጥሯል። ስለዚህ እዛ አካባቢ የተደረገው አድላዊ አሰራር ከፍተኛ ጫና ከፍተኛ ጉዳት ያደረሰ ነው። 2000 አካባቢ ከዚህ ሆቴሎች በክልሉ አፍሪካና ባምቡ ዳሽን እና ሎጂ ማንጎ ሎጂ ሶስታችን ባልና ቱሪዝም ለፌደራል እንትም ብሎ ላከን። ከዚህ ሄደን እዛ ከቀረጥ ነፃ ካሁን በኋላ ሁሉንም ነገር ማስገባት ትችላላችሁ፣ የሆቴል ነክ መኪና ሰርቪስ ሁሉንም ነገር ነፃ ማስገባት ትችላላችሁ ተብለን እዛ ለሁለት ቀን ነው እንደዚህ ሸራተን ስብሰባ ተደርጎ ከየክልሉ ተመልምሎ የመጡት ጋር ተሳትፈን ገባን። ወደ ፕሮሰስ ጀመርኩ። ከዚህ ሁሉ ከክልል ጨርሼ ላይ ማለፍ አቃተኝ። ተመላልሼ ይሄንን እዚህ ባህልና ቱሪዝም ያቃል። ከዛ ኢንቨስትመንት ፍቃድ አውጥቼ ነበረ ግን አልተጠቀምኩም። ከዛ ማለፍ ጉምሩክን ማለፍ ስላልቻልኩ ተስፋ ቆርጬ በ2002 ፍቃዱን እየመለስኩ እንደገና የራሴን ባለችኝ አንድ ትንሽ ተሽከርካሪ ገዝቼ ወደ ቤት እየተመለስኩ ባንኩንም አቆምኩ። በቃ ስራው ትክክል ስላልሆነ ፌር አይደለም፣ ያለው መስራት የሚፈልግ ሌላ የሚል ሰራ ሌላ እብንኛ ከላይ መጣ ነው። መቼም እንግዲህ አንድ ወንዝም ተሻገረ ዳቡስም ብንሻገርም እዚሁ ነን። የክልሉ ተወላጅም አልተጠቀመም። ፌር አይደለም ድርጊቱ። ለስም ነው ወሬ ነው በቃ የሚወራ እንጂ የሚደረገው ውስጥ ለውስጥ የሚደረገው የሚያበረታታ አይነት አይደለም። በዚህ ክልል ተወልዶ ያደገ የዚህ ክልል መስራች የሚባለው ብሔረሰብ አንድ ኳስ መጭና ላኪ ማግኘት ይችላል። ከኢምፖርት ኤክስፖርት ውስጥ የሚሰራ አንድ ሰው እንዴት ይታጣል? አንድ ክልል ሆኖ ማለት ነው። የለም አንድ ጠንካራ ባላት የምትለው የለም። ኢቭን አንዳንዶቹ የነበራቸው ሀብት ራሱ በተለያየ መንገድ ወደ ኋላ የተመለሱበት ሁኔታ ሁሉ እናስተውላለን። ይሄ ምንድን ነው የመጣው? ኢፍትሃዊ የሆነ ያ ኔትወርክ። በዛ ኔትወርክ ውስጥ ያሉ ሰዎች ብቻ ነው የሚጠቀሙ። በዛኔቶር ውስጥ ያሉ ሰዎች የተገለሉ ወይ ደግሞ የዛኔቶር ውስጥ መግባት ሲፈልግ ደግሞ ይጠፋል። እዛ አይተናል በተግባር። በአገሪቷ ውስጥ በእርሻ 200 300 ሺህ ተበድሮ የመንግስትን አልከፈሉ። እኛ በሆቴል ቱሪዝም የተሰማራን እንኳን ትልቅ ብድር መበደር አንችልም ነበር በዛ ወቅት።
ይሄን አክል ምናገሩ በጣም ብሶቴ ነበረብኝ ሰው ነኝ። በጣም መንገድ ላይ ይዘው ደብድበውኛል። በጣም ሊያሱን ሉል አስፈራርተውኛል። በደህንነት ያስፈራሩ አልጋችን እንዳናከራይ ተዋና አለው ቅማጭ አለው አየር መንገድ ድረስ እየሄዱ በትፎዞ ተደራጅተው አሰሩኝ። ከዚህ ቢያስተናግዱን ከላይ ችግር አለ ከላይ አናልፍም። እዚህ ክልሉ መንግስት አከባቢ ህብረተሰቡም ህዝቡም ጥሩ ነው። ኢትዮጵያ ላይ እንደ አሶሳ የለም። ፍቅሩ ሁለመናው በጣም ፍቅር አለ። ህዝብ አከላይ አከላይ አይባልም ይዋደዳል። የችግር ቀን ደራሽ ነው፣ የደስታ ቀን ደራሽ ነው። ህዝብ ተከባብሮ ነው ያለ። ክልሉ ችግር የለበትም። ከላይ የሚተላለፈው መምሪያና እዚህ የሚሰራው ስራ አንድ አይደለም። ፖለቲከኛ አይደለሁም። እንዴት ፖለቲካ ምን እንዴት እንደሚሰራ አላውቅም። በመስራት ብቻ በመስራታችን ብቻ አንወደድም፣ እንወነጀላለን። በጣም ብዙ ቻሌንጅ ነው እዚህ የደረስኩት። ያስፈራሩኛል። በጣም አስቸጋሪዎች ሰዎች የተደራጁበት የነበረ ነው። እነዚህ መንግስት ጋር ሲሄዱ ጥሩ መስሎ ይቀርባሉ፣ ግን የመንግስትን ሀብት በእርሻው ሙጥጥ አድርጎ ይበሏል። አቁን የሚናገር የተሻለ ጊዜ አሁን መጥቷል። ለዚህ ነው የምናገሩ። ይህን ጊዜ አላማረርም። ጥሩ ጊዜ ነው። ሰው ድህነት ሲባል እንደ ምን ልበል እንደ እንትን ነው የሚፈራው የነበረው። ስለዚህ እኔ ድህነት ባይዘ ድህነት ነው ይላል ሰው የማይባል ነገር ማለት ነው። እኔ ድህነት ድህነት ብሎ ካለ ሁሉ ነገር በቀላሉ እንደሚያገኝ ሰው ደግሞ ይረዳል ማለት ነው። ስለዚህ የማይገባ ነገር ሁሉ በድህነት ሽፋን ሁሉ ሲገኝበት የነበረው ነገር በስፋት ማንሳት ይቻላል። ስለዚህ ድህነት በኩል የሚመጡት ነገሮች በሌሎች ላይ ኢንዳይሬክትሊ ተጽዕኖ አሳድረዋል። ምንድነው አብዛኛው ስራ የሚሰራው በመጥፎ ኔትወርክ ስለሆነ በኔትወርክ ነው። ያ ኔትወርክ ደግሞ የተወሰነ ደረጃ ደግሞ የሚጠቀሙት ሰዎች ይኖራሉ። የክልሉ ውስጥ በተለያየ መንገድ አሳስተዋችሁ እነዛ ይጠቀሟቸዋልና ከኔትወርክ ብዙ እንትን አድርጓል። ደረጃቱ ሲወያይ የሚያየው ነገር አለ። በግልጽ በቃ ይሄን ችግር አለ እንፍታ። አይ በሌላ በኩል ደግሞ ይመጣና እሱ ሳይሆን ችግር ይሄ ነው ችግር የገሌ ነው ብሎ ይመጣና ይትርምስ። ነገር ሁሉ መነሻ የነበረ ነው የነበረው የደህንነት የምን መካሄቶች የሚለውን እዚህ ጋር ተጽዕኖ አሳድረዋል የሚባል አይደለም። ኢንዳይሬክትሊ በጣም ተጽዕኖ አሳድረዋል። ባይገርሚ ሱዳኖች ከሱዳን ሲመጡ እዚህ ባምቡ ነበር የሚያሉ። ባምቡ ገብቴ ብታድር ሁለተኛ ከሱዳን ተሻግሬ አታምጣ ብሎ ደህንነት ሱዳኖቹን አስፈራርቷል። ለምን ሌላ ሆቴል ሌላ ጋር ደካልተኛ ውስጥ የሚያሳዝን። ግን ያው ክልል ሲባል ክልል ነው። ይሄ ክልል ትንሽ ነው፣ ይሄ ክልል ትልቅ ነው የሚባል አይደለም። ነገር ግን በዛ ደረጃ የነበረው ሁኔታ ግን የሚያሳዝን ነው። የደህንነት መዋቅር የደህንነት ሰራተኛ መጥቶ የክልሉ በላይ አመራሮችን ጭምር በማስፈራራት ዛቻ በመፍጠር የተለያዩ ጉዳዮች እጃቸውን በማስገባት የበላይ አመራሮችን ኮንፊዩዝ እያደረጉ በሚያስቡትና በሚሰፉት ልክ እንዲንቀሳቀስላችሁ የመፈለግ በዛ እንዲመራላችሁ የማድረግ ሁለተኛ የአማካሪ ተብሎ የሚላከውም ሰራተኛ ባይዘ ወይ ሌቪሉም ራሱ ሲታይ ወይ በዞን መዋቅር ወይ በተለያየ መንገድ እዛ መጥቶ በፖለቲካው በሊማት ዙሪያው በዚህ መንገድ በሚሰጠው ተልእኮ መንገድ አቢዩዝ የሚያደርግባቸው ሁኔታዎች ተፈጥሯል። የክልል መስተዳደሩ ራሱ ይህን ያህል ግልጽ አውጥቶ የመናገር የሚፈልጉትን ነገር የማሰማራት የማሰራት ችግር አለ፣ ጫና አለ። እንኳን እኛ ግለሰብ ቀርቶ ማለት ነው። እኔ አቅልሻለሁ ነው በቃ የሚያበረታታ አይደለም። እንኳን እኛ የክልሉ ተወላጅ ራሱ አልተጠቀምም፣ ተጠቃሚ አልሆንም። ብዙ ሲታዩት አሁን ሌላው ከሌላ ቦታ መጥቶ ነው ያደገ እንጂ እዚህ ተወልዶ ያደገው የክልሉ ብሔር የተባለ ሰው አላደገም። ለምሳሌ እኔ መሬት ሳደር በነበርኩበት ጊዜ
በአንድ አመት ውስጥ ለነበሩ በየረሰብ እዚህ ትንሽ የሚንቀሳቀሱና ተወላጆች ወደ 60 በላይ መሬት እንዲወስዱ አረግን በአሰራሩ መሰረት ማለት ነው። ግን መሬት ከሰጠናችሁ በኋላ ከአንድ አመት በኋላ ሲናይ አንድም ሊመጡ ሲገባ ይላል። ለምን ፋይናንስ ይላል? መሬት ብቻው እንትን አይሆንም ፋይናንስ ይላል። ወክ በድር ወሰዱ ብንል ያ ሁሉ በገፍ ሲሰጥ የነበረው ብድር ወደ እነዚህ ነባር በየረሰብና እዚህ ክልል ተወላጅ ሲመጣ አንድ ብድር ተቀሚ ከልማት ባንክ ይል። ስለዚህ ከዚህ በላይ እንግዲህ የኢፍታዊ ስርዓት መንገሱ ሊጠቀስ የሚችል ነገር አለ ስለማይመስለኝ በብድር አሰጣጥ ጋር ያለው ጉዳይ ኢቭን ብድር ማግኘት የሚችለው ኔትወርክስ አለ ያለ ሰው ነው። በዚህ መሬቱም በደንብ አይታይም። ወርቀቱ ብቻ ነው የምታየው። ወርቀቱ ለእንትን ነው የሚፈለገው ያው just ብሎ ለሽፋን ከዛ በኋላ ብድር በተለያየ መንገድ ለሚፈልጉት ብቻ በአንድ ወገን ያለው ያው ከላይ እስከታች የነበረው ኔትወርክ በጣም ጠንካራ ስለነበረ በዛ ኔትወርክ ያሉ ሰዎች ብድር ያገኛሉ። ግን ደግሞ እኔ በጣም የነገሩ ክፉ ማለት ነው ያ ብድር ወስዶ እንኳን መሬቱ ቢያለማ በሚያለማው እንኳን ለክልሉ ግብር እንኳን ቢከፍል ተወሰነ ነገር መጠቀም ይችላል ነበር። ግን የለም አለማም ሌላ ቦታ ነው ሄዶ ገንዘቡ ሌላ ቦታ ሄዶ ገንዘቡ ሌላ ቦታ ነው ለማበትና ኢፍታዊ የሆነ ስርዓት ነክሷል ብሎ መጥቀስ ምንም የተጋነነ ነገር የለውም። ይሄን እዚህ የሚያነሱ ያሉ ሰዎች ትክክል ነው የሚያነሱት። ዛሬ 12ኛ አመቴን አቁም ያለውኝ አስቆጥር ያለውኝ ብድር ካቁም በዚሁ ተናድጄ የኢንቨስትመንት ፍቃዱንም መለስኩ። በዛኛው የተባለውን ሳጣ ምንም ያጣሁት ነገር የለም። ከዚህ ክልል ሁሉንም ነገር አሟልቶ ነው የጻፉልኝ ሁሉንም ነገር። ግን እዛ ማለፍ አልቻሉ። ያንንም መለስኩ። ብድሩንም ደግሞ በ2000 ዓመተ ምህረት 5 ሚሊዮን ጠይቄ ይሄንን አሲጄ አፍሪካ ሆቴል እንግዲህ ማጭም 2000 መሬቱ ራሱ ቤቱ ይቅር 2500 ካሬ ላይ ነው የሰፈረ። ይሄንን አሲጄ ይሄንን ጠየቁ። 1 ሚሊዮን ነው ተፈቀደልኝ። እነት ኢትዮጵያ ንግድ ባንክ ሶሳ ቅርንጫፍ ማስታወሻ ያለ ዛኔ የመለስኩት ለሌላው ስጡ። እነት አንድ ቀን ትወጣለች ሀቅ ትወጣለች አልፈልግም ብዬ በዛው ተውኩ። እስከዛሬ ብድር አቁም ያለው በቃ ባለችኝ ነው የተንቀሳቀስኩ ያለው። መንግስት ይሄን ክልል ማየት አለበት። ይሄ ክልል በጣም የተጎዳ ነው። እዚህ አካባቢ ያለው ክልል ተበተጽኖ ነበር ሲሰራ ነበር። ከላይ ነው ትዕዛዝ ተሰጥቶ የእርሻው መሬት መጥቶ ወስዶ 3 ሚሊዮን 200,000 300,000 ብሎ ወስዶ እኛ ይሄን እድል የለንም። ማን ነው እስቲ በዚህ ክልል ላይ የክልሉ ተወላጅ ከልማት ባንክ ትልቅ ገንዘብ ይወሰድ? ውሸት የለም። እኛስ ንግድ ባንክ በሩ እኮ ጥርቅም ብሎ ተዘግቶብን እንዳንገባ ሲደረግ ነበር። ዛሬ ነው በሩ የተከፈተልን። የመንግስት ከባድ ምንም ማያያ ያሌላቸው 700,000 ከኢትዮጵያ ንግድ ባንክ የወሰዱ የሉ አሉ። ከዚህ በፊት የወሰዱ ከልማት ባንክ የወሰዱ የሉ አሉ። ምንም ነገር ሳይኖራቸው በጨበጣ አሉ። ዛሬ የለም። መሬቱ ላይ ተከፍሏል አልተከፈለ ባዶ ነው። ገንዘቡን ወስደዋል መኪናቸውን ገዝተዋል። አዲስ አበባ ላይ ደግሞ ሄዶ ስሙ የማይታወቅ ህንፃ ሰርተዋል። እኛ ግን በንጹህ የምንሰራውን አያሰቡንም። እንዲሰራ አይፈልጉም። ትልቅ ሰንሰለት አለ። በቃ በስልክ ነው ምንም ነገር በአይን አይተን ማናቆ በወር ሌላ ነገር ሆኖ ነው የምናየው። ምን እንደሆነ ያናቀ ያላሰብኩ። ለምሳሌ አንድ ንብረትን አሳይተ አንተ ግልጽ አስዜ ከቀበሌ ጀምሬ እስከ ወረዳ እስከ ዞን እስከ ክልል ድረስ ሄደ መዛገጃ አውቆት አሳስረ አስዜ የምትጠይቅና ቀጥታ በስልክ የሚበደር ሰው ምን ይመስላል? ያውም ደግሞ የማይታሰብር
እንግዲህ ወሬውን ነው የምንሰማው እኔ ይሊናዬ እንብብሎች ለዛ ነው የሚሰራው ስራ የተሰሩ ስራዎች ጥሩ አልነበሩ ያ ስጋት ስላልን አሁንም ስላልጠራ አሁንም ወደ ስራ ውስጥ ሙሉ በሙሉ አልገባንም እነት ነው ምንግሬ ግን ስላገኘንበት ይነስም ይብዛ እንዴት ተን እንወጣለን ብለን ሞራል ለራሳችን ሞራል እየሰጠን እንኖራለን በትግል ነው እዚህ የደረስነው እንዴ መናገር እኮ አንችልም እንደ መንግስት ጋር ስንሄድ እዚህ ክልሉ መንግስት ጋር እንናገራለን ሊያግዘን በጣም ይወክራሉ ግን ሌላ በግሩፕ የተያዘ ሌላ መንግስት ሁለተኛ መንግስት አለ እኮ ከጎን የማይታወቅ ጫና የሚያበዙ እንዴ በቃ ከመንግስት ጋር ደግሞ ሊያጋጩን የሚፈልጉ በትክክለኛ የመንግስትን ግብር የማይከፍሉ በቃ ቦጥቦጦ ምን ነው ቦጥቦጦ ወጥቷል ለምን እንደ ግልጽ ነው እንደ ዛሬ አለ እርሻ ቦታ ቦጥቦጦ ወጥቷል ብዙ ቦታ ወጥቶ ወጥቷል ይሄ ህዝብ ግን ዋይ አልተጠቀመም ምን አለ ስንት አረብ ሰፈር ያለ አፍታም ስንት አፍታም የነበሩ ሰዎች ዛሬ ባዶ እጃቸው ነው ሱቃቸው ዘግቷል ከገባ ውጭ ሆኗል እንደፈለገ ተጭነው በዚህ ይገባል የመንግስት ቀረጽ ሳይከፈል እንደፈለገ ይጭኑ ነበር እንደፈለገ ያገቡ ነበር እኛ በዚህ በኩል ማግባት አንችልም እነሱ ግን እንደፈለጉ ይጭናሉ ያገባሉ ያለ ቀረጥ አሁን እንኳን የለም ይሄ ማድረግም አይችሉም በፊት በነበረው ስርዓት አለን የሚሉ እኛ ነን የምናውቀው የሚሉ ሰዎች ሲጠቀሙበት የነበረ ክልል ነው ብንሻንጉል በጣም ህብረተሰቡ ተጎድቷል መጠቀም አለበት ነው የሚለው አሁንም አሉ የሚጠቀሙ ውስጥ ገብቶ ህዝቡ እየተጠቀመ አይደለም በወርቅ እየተጠቀመ አይደለም ያገሩ ሰው እንዴ በጣም የሚገርም ወርቅ እዚህ እየተመረተ ወርቅ ሌላ ነው የሚችለው ወርቅ እየተጠቀመ አይደለም ህዝቡ ኢንቨስትመንት ተብሎ እርሻ የሚያርስ ሌላ ነው እዚህ የቆየውና ተወላጁ ምንም የሚያውቀው ነገር የለም በቁጥር እብን በቁጥር የለም እውነት ነው ማለት የምታየው ነገር ነው ስለዚህ የውሸት ነገር ነው እስከዛሬ ያሳለፍነው መንገድ የለውም እኮ ክልሉ ወደ አባይ እኮ አስፋልት ያስፈልጋል ወደ አማራ ክልል ለመሄድ እኮ አስፋልት ያስፈልጋል ኦሮሚያን አቋርጠ ለመሄድ እኮ አስፋልት ያስፈልጋል የለውም መንገድ እንዴ ሌላው ቦታ እኮ በፌዞ ነው እኮ የተሰራ መንገዱ የኛ ክልል እኮ ሀብት ያለበት ክልል እኮ መንገድ አልተሰራ ጠብታ ይኖራል ግን በአብዛኛው እንትኑ ለሽፋን ነው ልዩ ድጋፍ አድርገን ያው አጋር ተብሏል መጀመሪያው በመንግስት ደግሞ ልዩ ድጋፍ ነው በዛ መንገድ ሽፋን ይሆንና በመሃል ገብቶ ደግሞ ብዙ ነገር ለመስራት ሽፋን ነው የነበረው የሚል ድምዳሜ ነው ያለኝ ክልሉ ሰፊ የመሰረተ ልማት ጋብ ያለው ማለት ክፍተት ያለበት ክልል ነው ያ ክፍተት ተሸፍኗል አልተሸፈነም ያው ማለት በዚህ ጊዜ ውስጥ መሸፈን የነበረበት ነው ሁሉም ለማለት አይደለም በጣም ሰፊ ክፍተት አለ ማንሳት የምጠቁመው እዚህ ጋር መጠቆም የምፈልገው ነገር እንግዲህ ክልሉ በ30 ዓመታት ውስጥ አንድ ጥራት ያለው አስፋልት እኮ የለውም ክልሉ አንድ አስፋልት የለውም ይሄ ዝም ብለህ ስታስብ ምን ያህል ልዩ ድጋፍ የት ጋር ገባ የምለው ልዩ ድጋፍ የምለው ምክንያቱም ዋናው መንገድ ነው አይደለም ቤዚካሊ መሰረተ ልማት ትልቁ ነው መንገድ ትልቁ ነገር መንገድ ነው ግን በ30 ዓመታት ውስጥ ወይ ደግሞ 28 27 ዓመታት ውስጥ የጥራት ያለው አስፋልት የለውም ትምርት ማስፋፋት ጤና ማስፋፋት ጥሩ ስራ ተሰርቷል ይሄም ተደራሽ ለማድረግ የተመከረ አግባብ አለ ክልሉም ባደረጋቸው ጥረቶች ማለት ነው ከዛ ውጪ ግን እነዚህ ለኢኮኖሚ ተጠቃሚነት ለህዝቦች ለኢኮኖሚ ተጠቃሚነት ደምስር የሆኑት ለምሳሌ እንደ መንገድ ቢናነሳ ከፍተኛ ችግር ነው የነበረው በክልሉ ማለት ነው አሁን ቅድም እንዳነሳሁት የዚህ ከአዲስ አበባ ተነስተው ጠራፍ የኩርሙክ ከተማ የሚገባው
እስከ ሱዳን ቦርደር የሚሄደውን እና አሶሳ ከተማና ቋርጦ የሚሄደውን አስፋልት ካልሆነ በስተቀር ለምሳሌ ቤንሻንጉል ጉሙዝ ክልል 3 ዞን ነው ያለው። ከዞኖቹ ጋር የሚያገናኝ መንገድ የለም። አንዱ በመተከል ዞን የሆነ የተሰራ ጠጠር መንገድ አለ። ይሄ ጠጠር መንገድ በጣም ከፍተኛ ጉዳት የሚያደርስ ነው። ረጅም ጉዞ ነው። በቃ ቀኑ ሙሉ ነው የሚተሄድበት አንድ ዞን ለማድረስ ማለት ነው። ግን አቋራጭ መንገድ አለ። አቋራጭ መንገድ አለ በክልሉ አቅም የማይቻል ኢቭን ያኔ ራሱ በክልሉ ቢስ እዛ የሚያማክሩ ሰዎች ይሄ መንገድ ትኩረት አድርጋችሁ ቢትሰሩ ተብሎ ቢነሳ ከዚህ በፊት ከነበረው የኑሮ የገንዘብ የመስራት አቅም ብዙ ነገር መስራት ይቻል ነበር። ነገር ግን ቶታሊ ከማሽም የሚባል ዞን አለ። ቶታሊ ከክልሉ ጋር አይገናኝም። ስንት ኪሎ ሜትር ዙሮ በኦሮሚያ አቋርጦ መጥቶ ከዛ በኋላ ነው አሶሳ ከተማ መምጣት የሚችሉት ማለት ነው። ስለዚህ ከዚህ አኳያ አንድ የች አስፋልት አሶሳን አቋርጦ ወደ ሱዳን ቦርደር የሚሄድ ካልሆነ በስተቀር እዛ ክልሉ ላይ በከፍተኛ ደረጃ የመሰረተ ልማት አቅርቦት ጉዳት ደርሶበታል ማለት ነው። ስለዚህ በዚህ አግባብ ከዚህ ላለፉት 20 ምናምን ዓመታት በመንገድ ዘርፍ የተሰራው በክልሉ ላይ ከፍተኛ አድሎ የነበረበትና ፍትሃዊ ስራ ተሰርቷል ብሎ ማስቀመጥ አይቻልም። በዛው ሁለት ዓመት ግን ወደ 102 ሚሊዮን ባላንቶች ጥናት በማድረግ እና እነዚህ የማይሆን ነገሮች የገቡት እንዲሰረዙ ነው ይደረገው ማለት ነው። እንዲሰረዙ ተደርጓል። መሬቱ ወደ መሬት ባንክም ይደረግበት ሂደት ነበርና ቅድም እንደጠቀ በዚህ ሂደት ቀላል ቻሌንጅ አልነበረም። ጥሩ ነገር የነበረው ከኦልሞስት ከፌደራል ኢቭን ፕራይም ሚኒስተር ኦፊስ ጋር የጋራ የሰራነው ነገርም ስለነበረ ከፌደራል ተቋማት ጋር በጋራ የሰራነው ነገር የተቀናጀ ነገር ስለነበረ ማድረስ የፈለጉት ጫና ይሄን ያህል ፍላጎት የነበረ ቢሆንም ፕራክቲካሊ ይሄን ያህል ያደረሱት ጫና አልነበረም። በጣም ዝግ ነበር እንትኑ። ግን ቅድም እንደጠቀስኩ በስልክ የኔ መሬት እንደዚህ ሊሆን መሬት ለምን መሬት ተወስዷል? የሱ መሬት የሚለው እሱ ሌላ ቦታ ነው ያለው። መሬቱ ደግሞ ሌላ ቦታ ነው ያለው። በዛ መሬት ተወሰደ ገንዘብ ሌላ ቦታ ነው፣ መሬት ሌላ ቦታ ነው ያለውና በስልክ በማስፈራራት ነው። ግን ከዛ በላይ የሄደ ነገር አልነበረም። አንዱ ዝግብ የነበረው ልማት ባንክ ይሄንን ብድር ተወስዶበታል ይሄ መሬት መሰረዝ አትችሉም የሚል ሲያነሱልኝ ነበር። በሂደቱ ማለት ነው መሰረዝ አትችሉም፣ ሰውየው ብድር ወስዶበታል፣ ብድሩ አልመለሰም የሚል ውዝግብ ነው። በእኛ በኩል ደግሞ እኛ በኮንትራት ውላችን መሰረት ለባለ ሀብት ነው የሰጠነው እንጂ ሂድና ብድር ውሰድበት ብለን አላስቃለን። ብድር ወስዳለሁ ካለ በኋላ ድጋፍ ልንሰጥ እንችላለን። ከዛ ውጭ ግን እዚህ ያለው መሬት ስላለማ ይህን መውሰድ አለብን የሚል አቋም ወስደን አውቶማቲካሊ እርምጃ ወስደናል ማለት ነው። ወደ 80% ፋይናንስ ወይ ደግሞ ገንዘብ የሚያገኘው በፌደራል ማለት ነው፣ ድጎማ ነው ማለት ነው ያለው 30 አመታት ውስጥ። ስለዚህ ልዩ ድጋፍ የነበረ ከሆነ ክልሉ ከዚህ እንትን ውስጥ መውጣት ነበረበት። ራሱ ገቢ ጀነሬት አድርጎ ራሱን እንትን ደግሞ ፋይናንስ የሚያደርግበት አግባብ ተግባር የሚችልበት እድል ነበር፣ ግን የለም። ስለዚህ አሁን 20% በታች ነው ዛሬ ክልሉ ገቢ ሰብስቦ የራሱን ልማት ፋይናንስ የሚያደርገው። መሬት በተለያየ መንገድ ከወሰዱ በኋላ ወደ ልማት ለማያስገቡ በአያለማም ደግሞ ራሱ የሚጠየቀው ግብርም መክፈል ግዴታ ስላለበት ያ ሁሉ ሽፋን ተደርጎ ሲከፈል ማአት ሰው ውዝፍ ውስጥ ነው ያለው። ማአት ባለሀብት ግብር ውዝፍ ውስጥ ነው ያለው። ዝርዝር መረጃ ከገቢዎች ባለስልጣን ማግኘት ይቻላል። እና በሌላ በኩል ደግሞ ግብር ላለመክፈል በፒኤልሲ ክልሉ ላይ ግብር ላለማንቱኑ ግብር ላለመክፈል ማለት ነው። ምክንያቱም ፖሊስ ሲደራጁ ግብር የሚከፈለው እዛ ፌዴራል ላይ ነው። በኋላ ሲጠራ ፌዴራልም አልተከፈለም ክልልም አልተከፈለም ማለት ነው። ስለዚህ በጣም አንዱ ምዝበራ የነበረው በዚህ መንገድ ነው። ባለሀብቶችን ተከታትለን ስራዎቹን ምን ደረጃ ላይ አለ የሚለውን በሰጠን እርሻ መሬት መሰረት በገቡ ውል መሰረት የተለያዩ እርምጃዎችን ለመውሰድ ችለናል። ከ2010 ጀምሮ አሁን እስካለን ድረስ ወደ 123 ባለሀብት ወይም ደግሞ እርሻ ፕሮጀክት ላይ እርምጃ ለመውሰድ ችለናል። ይሄን በሄክታር መሬት ስናሰላ ከ60 ሺህ ሄክታር መሬት በላይ ወደ መሬት ባንክ ገቢ ለማድረግ ችለናል ማለት ነው። ይሄ ያደረግንበት ዋና ምክንያት አንደኛው የአፈጻጸም ዝግተኝነት የሚያሳዩ ፕሮጀክቶችን በመገምገም በዛውም ልክ
የባንክ ብድር ያለባቸው እና በወሰዱት ብድር መሰረት ደግሞ እርሻ መሬቱን ያላለሙ ብድሩንም በዛው ልክ ለብክነት የዳረጉ ባለሀብቶች እንደዚሁ ውሳኔ በማስተላለፍ ቦርዱ መሬቱን ወደ መሬት ባንክ እንዲገቢ እንዲያደርግ አድርጓል ማለት ነው። ከዚህ በተጨማሪም በገቡት ውል መሰረት መሬቱንም እንኳን ወስደው ሳይያለማ ቀርቶ በመሬስም መሬቱን ብቻ በስም ይዘው ቁጭ ያሉት ባለሀብቶችን በዚህ አጋጣሚ ግምገማ አድርገን ለማግኘት ሞክረናል ማለት ነው። እነዚህን መሰረት ያደረገ የክልሉ ቦርድ የኢንቨስትመንት ቦርዱ ውሳኔ አስተላልፎ 2010 ላይ 102 የሚሆኑ 123 በድምሩ በዚህ በቅርቡ ደግሞ ወደ 21 የሚሆኑ የእጣንና ዱር ሙጫን ጨምሮ ውሳኔ ተላልፎበታል። አኛ ለመለከተው አግባብ በህጋዊም አስተዳደራዊም እርምጃ በእናንተ በኩል እየታየ እንዲወሰድ ማድረግ ይፈልጋል። ስለዚህ ከዚህ አኳያ በእኛ በኩል በውላችን መሰረት እኛ እርምጃ ወስደናል። ስለዚህ አለፍ ሲል ከዚህ በፊትም በተለያዩ ጥፋቶች በዛ አግባብ እርምጃ ወሰድንበት አለ። ከዛ ውጪ ግን የፌደራል ለሚመለከታቸው ተቋማት ደግሞ እኛም መነሻ አድርገን የጻፍናቸው ነገሮች አሉ። ህግ የማስከበር ስራ ተጠናክሮ መቀጠል አለበት። እንዳልከው ህግም ገብቶበት የህግም ተጠያቂነት ካልተፈጠረ በስተቀር መልሶ ችግሮች ሊቀጥሉ የሚችሉበት ኦፖርቹኒቲ ሊኖር ይችላል። ስለዚህ ማድናትም በተመሳሳይ ሞኖፖሊ ናቸው ሲያዙ የነበሩት ልክ እንደ መሬት ሞኖፖሊ ነው። በቃ የተወሰነ ሰዎች ነው የሚይዙት። ይሄ ደግሞ በተለይ ከክልሉ መንግስት ካለው ቁርጠኝነት በዚህ አግባብ ደንብ ሁሉን በማሻሻል ወይ ደግሞ አሰራር በማሻሻል የአካባቢ ሰው እንደ ጠቃሚ መሆን እንዳለባቸው ባለሀብት ሪሶርስ ወይም ጣ ግን የአካባቢ ሰው ደግሞ በሼር መስራት እንዳለበት በ40% ሼር ሊሆን ይችላል፣ በ30 ሊሆን ይችላል። በዚህ መንገድ አሰራሮች በመቀየር ደረጃ የተጀመሩ ነገሮች አሉ፣ የሚቀሩ ነገሮች ሊኖሩ ይችላሉ። እነዚህ ለማሳያ ነው። ስለዚህ ያው ለውጡ ደግሞ እነዚህ ነገሮች ደግሞ ስለሚደግፍ አሁን ክልሉ የሄደበት ነው ያለው እና በተወሰነ ደረጃ አሰራር ከማሻሻል በተጨባጭ ደግሞ በተወሰነ ደረጃ አካባቢ ሰው ተጠቃሚ ከማድረግ የተጀመሩ ነገሮች አሉ። ይህንንም ተጠናክሮ ይቀጥላል ብዬ አስባለሁ። ሪል የሆነ ዲሞክራሲ፣ ሪል የሆነ የፌዴራል ስርዓት እየገባን ያለ ነው በዚህ በለውጡ ሂደት ነው። አንደኛው ነገር ማስቀመጥ የሚቻለው ቅድም እንዳነሳ ነው በአጋር የፖለቲካ ሪፎርም ትልቅ ምዕራፍ የከፈትንበት ነው። ምክንያቱም አጋር ተብሎ እኛ የተለያዩ የድርጅት ስብሰባ ላይ በሚንሳተፍበት ጊዜ ሀሳብ ከማንሳት ውጪ ሌላ አስተዋጽኦ አልነበረም። በእነዚህ ክልሎች ማለት ነው፣ በእኛ ክልልም አስተዋጽኦ አልነበረም። ውሳኔ አይሰጥም። ኢቭን በሀገሪቱ ምን አይነት መረጃ እንዳለ፣ በኢኮኖሚ ወደ የት የሄደ ነው ሀገራችን፣ በማህበራዊ ወደ የት የሄደ ነው የሚለውን የክልል መንግስታት አያውቁ። በዚህ ታዳጊ ቤንሻንጉል ጉሙዝ ያለው መሪዎች በሀገሪቱ ያለው መረጃ ያለው የኢኮኖሚ እድገት በምንም መስፈርት ሊያውቁ አይችሉ። ስለዚህ ተገፍተው የነበሩ ናቸው። ስለዚህ ሀገራዊ ለውጡን መሰረት በማድረግ በድርጅት በኩል የተደረገው ሪፎርም ለነዚህ ታዳጊ የሚባሉ ክልሎች ትልቅ ፍቱን መድኃኒት ነው። አሁን በድርጅት ስራዎች ላይ ቁጭ ብለን ከሀገሪቱ መሪዎች ጋር ዲቤት አድርገን ውሳኔ አሳልፈን የምንወጣበት መንገድ ነው የተፈጠረ ያለው። መሳተፍ ብቻ አይደለም መወሰንም ጭምር የወሰንበት ያለው ሁኔታ ነው ያለው። ስለዚህ ቶታሊ ራዲካል ወይ ደግሞ ራዲካል የሆነ ሺፍት ነው እየተደረገ ያለው ማለት ነው። ነጻነት ስነ ልቦናዊ ነው፣ ሳይኮሎጂካል ነው። ስለዚህ አሁን ቢያንስ በሳይኮሎጂ ደረጃ ይሄ ክልል ነጻ ነው የሚል እምነት አለን። ነጻ በመሆኑም ያለው የክልል ውስጥ ያለው የመንግስት አመራር ቁርጠኝነት በጥሩ ደረጃ ላይ ነው አለ ብሎ መውሰድ ይቻላል። ይሄ ምንድነው የእውነተኛ ፌዴራሊዝም። እውነተኛ ፌዴራሊዝም የምንለው በተግባር ጅምሮች አሉ ማለት ነው። ያ ከዚህ ፊት የነበረው ስሙላ ፌዴራሊዝም ነው ለስሙ ነው። ስለዚህ ዛሬ አሁን የምናያቸው ምልክቶች ወደ እውነተኛ ፌዴራሊዝም ማለት ስርዓቱ ወደ መተግበር የተከደበት ነገር ነው ምልክቶች ያሉ። በዚህ መንገድ ተጠናክረው ከቀጠለ ክልሉ ኢንዲፔንደንስ ነው። ፌዴራልን ማማከር የሚፈልገው ጉዳይ ላይ ካለ ያማክራል። ፌዴራል ደግሞ ክልል መጠየቅ ያለበት ጉዳይ ካለ በአግባቡ ይጠይቃል። እሱ ተመጋግቦ ተደጋግፎ
ለሀገር ብልጽግና የማረጋጋት የሚከደበት አግባብ ንጻነት ደረጃ አለ የሚል ትዝብት አለኝ። አሁን እንደ ክልል አውቶኖመስ ክልሉ አውቶኖመስ ነው። ቦርዱ ሙሳኔ ሲያስተላልፍ የሌላ ካልጫና የለበትም። ነጻ ሆኖ ማን ነው ያለማ ማን ነው ያላለማ ማን ነው ተጠያቂ መሆን ያለበት የሚለው ውሳኔ ያስተላልፈ ዜጎች በፍታዊነት ተጠቃሚ እንዲሆኑ አቅጣጫን እየተከተለ ነው ያለው። ፌደራል መንግስት ጋር ያለን ግንኙነት ህዝቡን ተጠቃሚ ማድረግ በሚችል መልኩ እንደ ቢሮ ነጻ ሆነን ነው ምንሰራ። አሁንም ባስቀመጥነው ቅድ ባወጣነው አዋጅ ባወጣነው መመሪያ ስራውን እየሰራን ከዘጠኙ ክልል አቅም ያላቸውን እየጋበዝን ያን በልዩ መልክ አቅም ያላቸው በልዩ መልክ ያያየን ኢኮኖሚ ዞን ውስጥ ያለው መሬት እየሰጠናቸው እንዲያለሙ ክትትል ደግሞ እያደረግን ነው እያበረታታን ያለን። ልንደቆም ልንሰራ ይገባናል። እንሳኑ እናሽሻ የለም። የቤኒሻንጉል ዜጎችን እዚህ አካባቢ ያሉት መርዳት መደጎም አለበት። በቃ አገሪቷ ነገ እንግዳ ይመጣል፣ ብዙ ነገር ይመጣል። በትክክለኛ ስራ እኛ ይሄን ሰው በድሉ ይሄን ሰው ጉዱ ይሄን ሰው አትስጡት አንልም። እኩል በአንድ መንግስት ሌላው እንደከዚህ በፊቱ አምባገነን ከሌ ቤታት ይሄ አያስፈልግም ድክመን ነው። በቃ በውድድር ነጻ ገበያ ውስጥ ገብተን እንስራ። ለውጥ ሲመጣ እኛም ሞራላችን ይቀየራል። ወደ ስራ እንገባለን፣ ወደ ብድሩም ወደ ስራ እንቅስቃሴ የሚበለጠ ስራ እንሰራለን ብለን እናስባለን። የትናንቱን አናስታውስም፣ የዛሬ ነው ያስታውስን ያለ ነው። ጭላንጭል እያየን ነው፣ ጥሩ ነገር እያየን ነው። ይሄው እኔ መናገር ደረቴ ነፍቼ እየተናገርኩ ነው። በቃ ባላብት ነኝ። ጥሩ ብር ባላገኝም መስሪያ ባላገኝም ሃይብሮይ ነጻ ነው። ነገ ደግሞ እኛ ባለ ራዕዮች ነን። ይሄ በሽታ ካለፈ ውዳሴ ግድብ እዚህ አካባቢ ባለ ራዕይ ባላብቶች ነን። ስለዚህ ሞራል አለ። ማቃቸው ጠቅላላ የኖርኩ እዚህ ስለሆነ ያለችኝን እዚሁ አፍርቼ እዚሁ ኖራለሁ ብዬ ባለሙሉ ተስፋ አንዱ ትምርት መስራት አለበት። ክልሉም ራሱ ትምርት መስራት አለበት። ፌደራል መንግስትም የሚወዝዳቸው ትምርቶች አሉ። ግዢ ፓርቲም ብልጽግና አፍርሶ መገንባት አይደለም፣ ባለው ጥሩ ነገር ላይ የጨመሩ መሄድ ነው፣ መጥፎው ደግሞ የተው መሄድ ነው። ስለዚህ ሱ ማሪ ተጓሬ ማሪ የሚያስፈልጋል እንዳገር ማለት ነው። በዚህ ሂደት ጥሩ ነገር የነበሩት ነገሮች በጣም ካፒታላይዝ ማድረግ አለበት። መጥፎ የተባሉት ደግሞ በደንብ እንትን ማድረግ ያስፈልጋል። እንግዲህ የታለምነውን ወይ ደግሞ ያስቀመጥነውን የሀገራችን ብልጽግና የማረጋገጥ በመናበብ እና እያንዳንዱ አካባቢ ያለውን ኃላፊነት በአግባቡ መውጣት ብልጽግናውን እንድናረጋግጥ በዚህ አጋጣሚ መሰጀን ለማስተላለፍ ነው። የብልጽግና ሂሳቢያችን ህዝቦች በኩል በፍትሃዊ መንገድ እንዲያድጉ ከፍተኛ ትኩረት እየሰጠን ያለው በክልላችን ከፍተኛው ለዚህ እዛ ያለው ቀደምት ነዋሪዎች ተጠቃሚ እንዲሆኑ ከፍተኛ ስራ እየሰራን ያለው። ይሄ አድርግ የሚለን አካል የለም። በሙሉ ኮንፊደንስ ያለ ምንም ስጋት ማለት ነው ኢንቨስትመንት ላይ ኑና ተሳተፉ፣ ብድር የሚታገኙበት መንገድም እናመቻቻለን፣ ከሚመለከታቸው ባለድርሻ አካላት ጋር እንነጋገራለን የሚል ኮንፊደንስ ለህዝቡ እየተናገርን ያለን። ሁለተኛ ማዕድናትም ጭምር ህጎች ጭምር የፌደራልም ያለዋወጣው የኛ ክልል መመሪያ ማኔጅመንት የምናደርግበት መንገድ ማኔጅ አድርገናል። የነበረውን ሄክታር ቀንሰን በዛ መሰረት ወጣቶች አደራጅተን ሰተናቸው ከሌሎች ባለሀብቶች ጋር ጆይንት ቬንቸር እንዲሰሩ አብሮ እንዲያድጉ የመስራት ስለት አሁን ድሮ ከለውጡ በፊት ይሄ ቢሆን ኑሮ ምን አባክ ትወስናለህ ተብሎ ነው የሚነሳውና በጣም ለህዝቦቹ ትልቅ በግሌ አሁንም በሲስተም ውስጥ ምን ስላለው በሚወስናቸው ውሳኔዎች ትልቅ ኮንፊደንስ ዴቨሎፕ ያደረግንና
ያለምንም ስጋት ህዝቦቹ ተጠቃሚ ፍትሃዊ እንዲሆኑ በቤኒሻንጉል ምኖሩ አጠቃላይ ህዝቦቹ ሞር ተጠቃሚ እንዲሆኑ በፖለቲካው በኢኮኖሚው እድል የተመቻቸበት ወቅት ነው ብሎ መውሰድ ይቻላል። ይሄ የመጠቀም ያለመጠቀም በእኛ እጅ ነው በህዝባችን እጅ ካለ ሆነ በስተቀር።